በእርግጥ በምዕራብ ሀገሮች ውስጥ መኖርና በግብጽ ወይም በማናቸውም የኦርቶዶክስ ክርስቲያን ሀገሮች ውስጥ መኖር እጅግ በጣም ብዙ ልዩነቶች አሉት። ለምን? ምክንያቱም በእነዚህ የኦርቶዶክስ ክርስትናን በሚያራምዱ ሀገራት እንደ ግብጽ፣ ግሪክ፣ ራሽያና ሶሪያ እንዲሁም ሌሎችም ሀገራት ስትኖር እነዚህ ሀገራት የእግዚአብሔርን መኖር፣ የፈጣሪን እውነት፣ መጽሐፍ ቅዱስንና ቅዳሴን እንዲሁም ሁሉንም የኦርቶዶክስ እምነትና ባህልን ተቀብለው በእምነትና በህብረት የሚኖሩ ማህበረሰቦች ናቸው። በምዕራቡ ዓለም ውስጥ ስትኖር ግን ከዚህ በተቃራኒ በጭራሽ በእግዚአብሔር መኖርና በእውነቶቹ በማያምኑ ማህበረሰቦች መሃል ነው የምትኖረው። አብረው የሚኖሩት አብዛኛው የማህበረሰብ ክፍል አካላት አንተ በምታምነው እውነት በፍጹም የማያምኑ ናቸው። ከዛም አልፎ ደግሞ አንተ ያመንከውን ወይም ያንተ እምነት ከንቱ እንደሆነና ሞኝ እንደሆንክ አድርገው ነው የሚያስቡ። እና ስለዚህ በእነዚህ የምዕራብ ሀገራት ላይ ስትኖር ያለብህ ፈተና ልክ ማንኛውም ክርስቲያን የሆነ ሰው ሊኖረው ከሚችለው ውሳጣዊ ፈተና በተጨማሪ እንዲህ አይነትም ፈተና አለብህ ማለት ነው። ነገር ግን ክርስቲያን በሆነ ማህበረሰብ ውስጥ ስትኖር፣ ማለትም በእኛ ሁኔታ በኦርቶዶክስ ኮፕቲክ ኦርቶዶክስ ክርስቲያን ማህበረሰብ ውስጥ ስትኖር የሆነ እገዛ አለ። በዛ ማዕቀፍ ውስጥ መሆንህ በራሱ ይረዳሃል። ያ ማዕቀፍ በራሱ ይጠብቃል። ከዛ ማዕቀፍ ውስጥ ልትወድቅ አትችልም። ምናልባት ልትጎዳና ልታለቅስ ልታዝን ትችላለህ። ግን ደግሞ ቢያንስ በዛው ማዕቀፍ ውስጥ በመሆንህ ትጠቀማለህ። ነገር ግን በምዕራቡ ዓለም ስትኖር በአሜሪካ፣ በእንግሊዝ፣ አውስትራሊያ፣ ፈረንሳይ፣ ጀርመንና ጣሊያን በእነዚህና በመሳሰሉት ሀገሮች ላይ ስትኖር እየኖርክ ያለህበት ዓለም ከረጅም ዘመናት በፊት ይሄ የክርስትናው ማዕቀፍ የተሰበረበትና የተበላሸበት ዓለም ውስጥ ነው። እና እነዚህ ሰዎች ደግሞ አንተ የምታምነውን ነገር አያምኑ፣ ማወቅም ማመንም አይፈልጉም። እናም አንተ ሞኝ እንደሆንክ በማሰብ ሊያጠቁህና ሊጎዱ ይችላሉ። በነፃነት ስም በእነዚህ የምዕራብ ሀገራት ላይ ያለው ፈተና በጣም ከባድ ነው። በእነዚህ ሀገራት ላይ ትዳር ሳትይዝ በነፃነት ጾታዊ ግንኙነት ማድረግ እንደ መብትህ ነው የሚቆጠረው። የተለያዩ አነቃቂ ነገሮችን ለምሳሌ የአልኮል መጠጦችን፣ እንደ ሲጋራና ሐሽሽ የመሳሰሉትን የሚጨሱ ነገሮችን፣ እንዲሁም የፈለግከውን አይነት መጠናቸው ያለፈ የእንቅልፍና የተለያዩ እጾችን መጠቀም የምትችልበት ነፃነት አለ። ከእግዚአብሔር ውጭ የሆነ መኖር ከፈለግክም ራሱ እንደ ፈለግክ ሆነ መኖር የምትችልበት ነፃነት አለ። በቃ ለራስህ ብቻ መኖር ማለት ነው። ከፈለግክ ገንዘብን ማምለክ ትችላለህ። ከፈለግክ ውጤታማነትን፣ የፈለግከውን እያመለክ መኖር ትችላለህ። ማንም አይከለክልህም። ልክ እንደ ጤናማና ትክክለኛ እንደሆነ ነገር ነው የሚታየው። እና ትግሉ ይገባኛል። በእነዚህ በፈጣሪ መኖር ላይ በማያምኑ ማህበረሰቦች መካከል እንደ ክርስቲያን ሆኖ ያውም በእኛ ሁኔታ እንደ ኮፕቲክ ክርስቲያን ሆኖ መኖር በጣም ከባድ ሊሆን እንደሚችል በሚገባ እረዳለሁ። በእኛ በክርስቲያኖች እምነት አጸያፊና ነውር እንዲሁም ኃጢአት የሆነው ነገር ለሌሎቹ አብረውን ለሚኖሩት ሰዎች ደግሞ ምንም ላይመስላቸው ይችላል። እና ስለዚህ ከጋብቻ በፊት የሚደረግ ጾታዊ ግንኙነት አጠገብህ ያለ ሁሉም ሰው በነፃነት እያደረገ እያየህ አንተ ለምን ትቃወማለህ? አጠገብህ ያለ ሁሉም ሰው በፍጹም ነፃነት ማሪዋና እያጨሰ ለምን ትቃወማለህ? ለምንስ ሮብና አርብ ሃምበርገር መብላት ትቃወማለህ? እነዚህን ነገሮች እንዴት ልትቋቋማቸው ትችላለህ? ሊያስማማን የሚችል አንድ ነገር ብቻ እንዳለ ለመጠቆም ወዳለሁ። እሳት ላይ ሆነው እሳቱ የማያቃጥላቸው ሰዎች በተለየ ሁኔታ የሚታዩ ወይም ኤክሴፕሽናል የሆኑ ሰዎች ብቻ ናቸው። መንፈሳዊ ጽሑፎችን የሚጽፉ ብዙ ሰዎች ሲናገሩ እንደምሰማው የምንኩስና ሕይወትን ለመኖር የግድ ወደ ገዳም መሄድና መመንኮስ አይጠበቅብህም፣ በዚህ ዓለም ውስጥም ሆነ የምንኩስና ሕይወትን መኖር ትችላለህ ይላሉ። እንዲህ የሚሉት ሰዎች ግን በእርግጠኝነት የሚሉትን ነገር ሞክረውት አያውቅም። እና አትችልም፣ በፍጹም አትችልም። በእናት ማኅፀን ውስጥ ያለውን ሕፃኑ ከተለያዩ ነገሮች የሚጠበቅበትን ልዩ የሆነ ሽፋን ሕፃኑ ከተወለደ በኋላ ራሱን አስመስለህ መስራት አትችልም። ምክንያቱም አንዴ ከማኅፀን ወጥተሃል፣ ያንን ጥበቃ ማግኘት አትችልም። ሕፃኑን ከእናቱ ጡት የምንለየው ለምን ይመስልሃል? በራሱ መኖር እንዲለማመድ እኮ ነው።
በወጣትነት ጊዜ ያለ የምዕራቡ ዓለም ሁኔታና በግብጽ በልጅነት ጊዜ በሰንበት ትምህርት ቤት የነበረ ሁኔታ በፍጹም አንድ አይነት ሊሆን አይችልም። ይሄ እንደማይቻል አውቃለሁ። ስለዚህ ለኮፕቲክ ወጣቶች የምመክረው ነገር ምንድነው? ራሳችሁን በሚገባ መለየት አለባችሁ። ቅዱስ ጳውሎስ እንደተናገረው የተለያችሁ ሆኑ። ሁሉንም የብሉይ ኪዳን መጻሕፍት ብታይ ይሄንን የሚያስረዱ ናቸው። ከብሉይ ኪዳን መጻሕፍት አንድ እንደ ምሳሌ አድርገን ልናየው የምንችለው ታሪክ አለ። እግዚአብሔር ሕዝቦቹን የተለያችሁ ሆኑ ብሏቸዋል። ታዲያ ለምንድን ነው እስራኤላውያን በጣም የተናደዱት? ለምንስ ነው እግዚአብሔር በሕዝቡ ላይ የተቆጣው? ምክንያቱም እስራኤላውያን በጊዜው እግዚአብሔርን ባለማመናቸው ነው። በሙሉ ልብህ በኦርቶዶክስ ክርስትና ሃይማኖት ለመጽናት ከፈለግ፣ ከእግዚአብሔር ጋር ያለህ ግንኙነት ቀጣይነት እንዲኖረው ከፈለግ፣ ከክርስቶስም ጋር እጅ ለእጅ ተያይዘህ መጓዝ ከፈለግ፣ ራስህን መለየት ይኖርብሃል። ራስህን መጠበቅ ይኖርብሃል። ምንም ሊያሳፍርህ የሚገባ ነገር ሊኖር አይገባም። በዚህ ጉዳይ ደካማ ልትሆን አይገባም። ለተሻለና ለበለጠ ጥቅም ላለው ነገር ስል የተሰጠኝን ገደብ የሌለው ነፃነት ባጣ ይሻለኛል። እና ሁሌም እንዲህ ማድረግ ይኖርብሃል። ለምሳሌ ዶክተር ወይም የህግ ጠበቃ ለመሆን ወይም ደግሞ አካውንታንት፣ የእንስሳት ዶክተር፣ መምህር ወይም ሜካኒክ ለመሆን፣ ማንኛውንም የሙያ ባለቤት ለመሆን ከፈለግ ፈተናውን ማለፍ ይኖርብሃል። የተሰጠህንም የሥራ የሙከራ ጊዜ አፓረንትሺፕ በሚገባ ማጠናቀቅና ማለፍ ይኖርብሃል። ለዚህ ደግሞ ብዙ ነገሮችን ትተዋለህ። ይሄ የድክመት ምልክት ነው ብለህ እንዳታስብ፣ እንደውም የጥንካሬ ምልክት ነው። ምክንያቱም መሆን ለምትፈልገው ነገር አይምሮህን እየተጠቀምክበት ነው ያለኸው። የትኛውም እንስሳ በራሱ የመኖሪያ ክልል ውስጥ የሚመገበው ምግብ ካገኘ ወደ ጠላቱ ክልል ውስጥ ገብቶ ራሱን ለአደጋ ለምን ያጋልጣል? ይህ ተፈጥሯዊ የሆነ ጥበብ ነው። ስለዚህ በእሳቱ እንደምትቃጠል እያወቅ ለምን ብለህ ራስህን በእሳቱ ላይ ታስቀምጣለህ? ከቤተሰቦች ጋር፣ ከሚመስሉህ ጓደኞች ጋር እና ከንስሐ አባት ጋር የምትኖር ከሆነ ባለ ነገር ትረካለህ፣ ደስተኛም ትሆናለህ። እንደዚህ የምታደርግ ከሆነ የዋህነትህን አስጠብቀ መኖር ትችላለህ። ካልሆነ ግን ታጠዋለህ። ምንድን ነው የምትፈልገው? መልካም ስነ ምግባርህን ማጣት ትፈልጋለህ? በዓለም ውስጥ ያሉትን መጥፎ ነገሮች መቅመስና መሞከር ትፈልጋለህ? መራራ የሆነውን ነገር እንደ እናታችን ሔዋን መቅመስ ትፈልጋለህ? እሺ ቅመሰው፣ ግን ትሞታለህ። ስለዚህ እመቤታችን ድንግል ማርያምንና እናታችን ሔዋንን ተመልከታቸው። በሁለቱ መሃል ያለውን ልዩነት ታውቀዋለህ አይደል? ስለዚህ ምረጥ። ባለሙሉ መብት ነህ። እግዚአብሔርም ስለምንም ነገር አያስገድድህም፣ በጭራሽ አያስገድድህም። በእንደዚህ አይነት ሁኔታዎች እንደ ሔዋንም ለመሆን ትችላለህ። እንደ እመቤታችን ማድረግም መብትህ ነው። ነገር ግን የሆነ አካል ማገልገል አለብህ። ወይ እግዚአብሔርን መምረጥ ወይም ደግሞ ሰይጣንን መምረጥ ይኖርብሃል። ስለዚህ የእኔ ምክር ከመጥፎ ነገሮች በመለየት ራስን መጠበቅ ነው። የምትኖርበትን ዓለም ቀላልና ጠበብ ያለ ለማድረግ ሞክር። ያልተገባና ክርስቲያናዊ ያልሆነ አለባበስ እየለበስክ ወይም እየለበሽ ዘማዊ ላለመምሰል አትሞክር ወይም አትሞክሪ። የተለያዩ እጾችን እያጨስክ ሱሰኛ አይደለሁም አትበል። የሰው ሀብትም እየዘረፍክ አልያዝም አትበል። በአጠቃላይ የምዕራቡ ዓለም መብት ብሎ በሚጠራቸውና እኛ ክርስቲያኖች የማንቀበላቸውን ማንኛውንም ኢክርስቲያናዊ ተግባሮች እየፈጸምክ ጉዳት አያደርሱብኝም አትበል። በእርግጥ ጉዳት ያደርሱብሃል።